ያለ በቂ ምክንያት ከቤቴ ባለመውጣት ከኮሮና ቫይረስ እኔ ራሴ ቤተሰቤንና ወገኔን እጠብቃለሁ። እናንተስ? ሰዎች በበዙበት ቦታ ባለመገኘት ማህበራዊ ርቀትን በመጠበቅ ራሴን ወገኔን አገሬን ከኮሮና ቫይረስ እጠብቃለሁ። እናንተስ? እኔ ሁልጊዜ እጄን ለ20 ሰከንድ በውሃና ሳሙና በአግባቡ በመታጠብ ራሴንና ወገኔን ከኮሮና ቫይረስ እጠብቃለሁ። እናንተስ? እኛ ቤተሰባችንን ወገናችንን ከዚህ አስከፊ ጊዜ ለማሻገር መተባበር መተጋገዝ ያስፈልገናል። እኛ ኢትዮጵያውያን ሁልጊዜ ስንተባበር እናሸንፋለን። ይህንንም ጊዜ እናሸንፋለን።